ታላቅ የምስራች እግዚአብሔርን ክብር በተስፋና በእምነት ለምትጠባበቁ ሁሉ በቤተክርስቲያናችን ውስጥ አዲስ የተነሳውን ታላቅ የፈውስ ሪቫይቫል ዘወትር ሮክ ከቀኑ 7 ሰዓት ጀምሮ በሄቨን ኤምባሲ ቤተክርስቲያን አዲስ አበባ አጥቢያ ከእግዚአብሔር ሰው ነቢይ ምራክል ተካ ጋር መጥተው ተካፋይ እንድትሆኑ እንጋብዛችኋለን። በመድራችን ኢትዮጵያ ላይ ልዩ የሆነ የፈውስ ቅባት የተገለጠበት የእግዚአብሔር ሰው ነቢይ ምራክል ተካ በተለያዩ የበሽታ ቀንበር ውስጥ ለሚገኙ ሰዎች ዘወትር ሮክ ከቀኑ 7 ሰዓት ጀምሮ በነጻ መስመር የፈውስ ጸሎት አገልግሎት ጀምሯል። ከነጻ መስመር የፈውስ ጸሎት በኋላ ሰዎች ከተለያዩ ስም ካላቸውና ስም ከሌላቸው በሽታዎች ፈጽሞ ይፈወሳሉ። ወራትና አመታት ያስቆጠረ የበሽታ ኃይል ይቀልጣል። ፍጹም የሆነ ፈውስና ጤንነት ይጸናል። መራመድ ለማይችሉ ተኝተው የመጡ ተነስተው ይራመዳሉ። የጀርባ አጥንት ህመም፣ የአንገት ህመም፣ የስብራት ህመም ያለባቸው ሰዎች ድነው እንደፈለጉ መንቀሳቀስ ይጀምራሉ። አዳንከኝ አዳንከኝ ጌታዳንከኝ አዳንከኝ ጸጥጊዜን ከመውጣታደከኝ ኤችአይቪ፣ ስኳር፣ ካንሰር፣ የጭንቅላት ህመም እንዲሁም በርካታ ሐኪም ቤት ውስጥ መድኃኒትና መፍትሄ የሌላቸው በሽታዎች እግዚአብሔር ነብዩ ላይ ባስቀመጠው የፈውስ ቅባት ተጠቅሞ ፈጽሞ ይፈውሳቸዋል። በእለቱ ያለውን የሰው ብዛት ታሳቢነት በማድረግ በጊዜ ከቀኑ 7 ሰዓት ጀምሮ ተገኝታችሁ እግዚአብሔር ያዘጋጀላችሁን ፈውስ ሁሉ እንድትካፈሉ እንጋብዛችኋለን። በዚህ ታላቅ የፈውስ ሪቫይቫል ላይ እግዚአብሔር በቤቱ እየሰራ ያለውን ድንቅ ሥራ ለማየትና ፈጣን ፈውስን ለመውሰድ የመጀመሪያ ይሁኑ። አመሰግናለሁ ስትፋዜ